ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ። ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮሃችሁ በገንዘባችሁ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያውነት ልክ አይደለም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዛሬው ዕለት የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር የሆኑትን አብዲ ሰኢድ ሙሴ አሊን በጽህፈት ቤታቸው ተቀብለው አነጋገሩ። ባለስልጣናቱ የሁለትዮሽ ትብብር ማጠናከር በሚቻልበት ሁኔታ ዙሪያ የመከሩ ሲሆን በኢትዮጵያ ስላለው ወቅታዊ ሁኔታ ሀሳብ ተለዋውጧል። ኢትዮጵያ ከምትሳተፍበት የአፍሪካ ህብረት የሰላም አስከባሪ ልዑክ በሶማሊያ በኩል ስለሚደረገው ትብብርም አንሷል። መንግስት በኢትዮጵያ ዘላቂ ሰላም ለማረጋገጥ እያደረጋቸው ያሉ ጥረቶችን በተመለከተም አቶ ደመቀ መኮንን ለሚስተር አብዱ ሰኢድ ሙሴ አሊ ገለጻ አድርገውላቸዋል። ሰላሳ አምስተኛው የአፍሪካ ህብረት የመሪዎች ጉባኤና አርባኛው የህብረቱ ሚኒስትሮች ስራ አስፈጻሚ ስብሰባ በሰላም እንዲጠናቀቅ የኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል ዝግጅቱን አጠናቀው ወደ ስምሪት መግባቱን አስታወቀ። ጥላሁን ካሳ ተጨማሪ አለው። በኢትዮጵያ ፌዴራል ፖሊስ አስተባባሪነት የሚመራው የሪፐብሊካን ጋርድ የብሔራዊ መረጃ ደህንነት አገልግሎት የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተው የጸጥታ የጋራ ግብረ ኃይል የአፍሪካ ህብረት የመሪዎች ስብሰባ በሰላም እንዲጠናቀቅ የሚያስችሉ ተግባራት ያሉበትን ደረጃ ግምግሟል። በጸረ ሰላም ኃይሎች እንቅስቃሴ ላይ የሚደረግ የክትትል ደረጃ አመራርና አባሉ በእቅድ ዙሪያ በቂ ግንዛቤ ማግኘቱን በሰው ኃይልና በሎጂስቲክስ ያለውን ዝግጅት እንዲሁም ከሚመለከታቸው አካላት ጋር ያለውን ቅንጅትም ቃኝቷል። ግብረ ኃይሉ ባደረገው ግምገማ በቅድመ ዝግጅት ስራ፣ በመረጃ ልውውጥ፣ የጸጥታ ኃይሉ በጋራም ሆነ በተናጥል መስራት የሚገባው ኃላፊነቶች እንዴት እንደተከናወኑ፣ የሽብር ተግባራትን አስቀድሞ ማክሸፍ የሚያስችሉ ልምምዶች፣ ህግ አስከባሪዎች ህግን ለማስከበር ያላቸው ቁመና ላይ ተዋይቷል። የተገለጹት ጉዳዮች በላቀ ደረጃ ላይ እንደሚገኙ አስቀምጧል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ግምገማውን በመሩበት ወቅት እንግዶቹ በሚንቀሳቀሱባቸው ቦታዎች ሁሉ ለየት ያለ ትኩረት በመስጠት አካባቢዎቹን ፈትሸው ከማናቸው የጸጥታ ችግር የጸዱ መሆኑን ማረጋገጥ ያስፈልጋል ብለዋል። በአፍሪካ ህብረት አካባቢ እንግዶች በሚያርፉባቸው ስፍራዎች ሞተረኛና እግረኛ ትራፊክ ፖሊስና የወንጀል መከላከል አባላት ተገቢውን ቦታ በመያዝ የተግባር ልምምድ እንደሚያደርጉም ገልጿል። ኮሚሽነር ጀነራሉ በሽብር ዙሪያ በተካሄዱ ጥናቶች መሰረት አስቀድመን ኦፕሬሽን በማካሄድ አካባቢያችን ማጽዳት ይገባልም ብሏል። ኮሚሽነር ጀነራሉ አያይዞም ክንውኑ ዘረፋዎችን ጨምሮ ሌሎች የተደራጁ የወንጀል ጉዳዮች ላይ ትኩረት ያደረጉ ዘመቻዎችን ማካሄድ፣ የጸጥታ ችግሮችን አስቀድሞ መከላከል የሚችል ትጥቅና ሌሎች የሎጂስቲክ ግብዓቶችን የተሟሉለት ኃይል ማዘጋጀት ይጠይቃልም ብሏል። መሪዎቹ ወደ አዲስ አበባ ሲገቡና ጉባኤው በሚጀመርበት ወቅትም የተጠናከረ ጥበቃና እጀባ ማካሄድ፣ የትራፊክ ፍሰቱን ማሳለጥ፣ የተቀናጀ አመራርና የመረጃ ፍሰት እንዲኖር ማድረግ ይገባልም ብሏል። ፍጹም ጨዋነት የተላበሰ አገልግሎት መስጠትም ያስፈልጋልም በማለት አክሏል። በስብሰባው ላይ የሚሳተፉ መሪዎች ከማናቸውም የወንጀል ስጋትና አደጋ በመከላከል ስብሰባው ያለምንም የጸጥታ ችግር በተሳካ ሁኔታ እንዲካሄድ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱም ተገልጿል። የጋራ ግብረ ኃይሉ የአውሮፕላን ማረፊያ፣ የመሰብሰቢያ አዳራሾች፣ የመዝናኛ ቦታዎች እንዲሁም እንግዶች በሚንቀሳቀሱባቸው የገበያ ማዕከላት፣ የሚዘዋውሩባቸውን አካባቢዎችና የሚጎበኟቸውን ቦታዎች ሁሉ ደህንነታቸው የተረጋገጠ ለማድረግና ስብሰባው ፍጹም ሰላም የሆነ እንዲጠናቀቅ ሙሉ ዝግጅት ማድረጉም ተጠቁሟል። በሁሉም አካባቢዎች በርካታ የጸጥታ አካላት ማሰማራቱንና መሪዎች በሚሰበሰቡበት አካባቢ ትልቅ ትኩረት ሰጥቶ ጥብቅ ክትትልና ቁጥጥር እንደሚያደርግም የጋራ ግብረ ኃይሉ አስታውቋል። የህወሓት ጁንታ ቡድንና ርዝራጆቹ እንዲሁም ሰላማችን ለማወክ ሌት ተቀን የሚሰሩ ሌሎች አሸባሪ ቡድኖች ይህንን ስብሰባ ለእኩይ ተግባራቸው እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ በአሸባሪዎቹ ላይ ለመውሰድ በተጠንቀቅ ላይ እንደሚገኝም ተገልጿል። ስለሆነም የሰላሙ ባለቤት የሆነው መላው ህዝብ ይህንን ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ እንደሚገባና አጠራጣሪ ሁኔታዎች ሲያጋጥሙትን በፍጥነት ለጋራ ግብረ ኃይሉ በስልክ ቁጥሮች
011-552-6303 011-552-477 011-554-3678 እና 011-554-3681 እንዲሁም በ987 991 እና 816 ነጻ የስልክ መስመሮች ጥቆማ በመስጠት ወይም በአካባቢው ለሚገኝ ጸጥታ ግብረ ኃይል መረጃውን በአካል በማድረስ የተለመደ ድጋፍና ትብብሩን እንዲያደርግ ጥሪ አስተላልፏል። ኢትዮጵያ ከሌሎች አፍሪካ ሀገራት ጋር በመሆን ለአፍሪካ አንድነት መሰረታ ትልቅ ሚናን ተጫውታለች። በ1955 ዓ ም የአፍሪካ አንድነት ድርጅት የምስረታ ጉባኤ በአዲስ አበባ ሲካሄድ የነበረውን ድባብ ንብረት የተሆነ በተከታዩ ዘገባ ታሪኩን ያስታውሰናል። ለአፍሪካ የነጻነት ምልክት ሆና የምትጠቀሰው ኢትዮጵያ የአፍሪካውያን ሀገራት መሪዎች አህጉሪቷን ወደ አዲስ ዘመን ለማሻገር እንዲቻላቸው በርካታ ጥረቶችን ማድረጓን ታሪክ ይነግረናል። ከነዚህም ውስጥ የአፍሪካ አንድነት ድርጅት በአሁኑ መጠሪያው ደግሞ የአፍሪካ ህብረት እንዲመሰረትና አፍሪካውያን በዓለም መድረክ ተደማጭና ተጽዕኖ ፈጣሪ እንዲሆኑ ኢትዮጵያ ከፊቷን አሰርታለች። አፍሪካን በአንድነት የማሰባሰብ የኢትዮጵያ ስራ ትልቅ በመሆኑም የቀድሞ የአፍሪካ አንድነት ድርጅት የመጀመሪያው ጉባኤ በአዲስ አበባ እንዲካሄድ ምክንያት ሆኗል። ወቅቱ 1955 ዓ.ም ሚያዝያ ወር ላይ ሲሆን መሪዎች አዲስ አበባ ሲገቡም በግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ የክብር አቀባበል ተደርጎላቸዋል። የአፍሪካ አንድነት ድርጅት እንዲመሰረት ከፍተኛ ጥረት ሲያደርጉ የነበሩት የጋናው ፕሬዝዳንት ኳሜ ንክሩማህ በወቅቱ አዲስ አበባ ሲገቡ የተሰማቸውን ደስታ እንዲህ ሲሉ ነበር የገለጹት። I am happy to be here in Addis Ababa. በዚች ታሪካዊ ቀን አዲስ አበባ በመሆኔ ደስ ብሎኛል። ለግርማዊ ንጉሠ ነገሥትና በዚች መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች ለኛ ለአፍሪካውያን ታሪካዊና አብይ በሆነችለት የጋና መንግስትና ህዝብ የላከላቸውን የወንድምነት ሰላምታቸውን ይዤ መጥቻለሁ። አላማችን የአፍሪካ ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው። አብረን በመስራታችንና በቆራጥነታችን የአህጉራዊ ህብረት መሰረቱን እንደምንጥል ጥርጣሬ የለኝም። That by our concerted effort and determination we shall lay here the foundations for the continental Union of African States. ለአፍሪካ አንድነት ድርጅትውን መሆን ከፊት ሆና የሰራችው ኢትዮጵያ ድርጅቱ የመጀመሪያ ጉባኤውን በአዲስ አበባ ሲያደርግ አፍሪካውያን በዓለም ፊት በግዝፈት እንዲቆሙ የተቻላትን ሁሉ ሰርታለች። መሪዎቹ በቆይታቸው እንዳይቸገሩም 2000 ሰዎችን የሚያስተናግዱ ሆቴሎች በአዲስ አበባ እንዲገነቡ የተደረገ ሲሆን ከ130 በላይ ተሽከርካሪዎችም ለመሪዎቹና ለእንግዶቹ ዝግጁ ነበሩ። ኢትዮጵያ ይህን ሁሉ ስታደርግ አፍሪካ ላይ ተንሰራፍቶ የነበረው የተገዥነት መንፈስ እንዲወገድና አህጉሪቷን ከኋላ ቀርነት ነጻ ለማውጣት ካላት የጸና ፍላጎት ነው። ይህን የኢትዮጵያ ፍላጎትም ግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ በመጀመሪያው የአፍሪካ አንድነት ድርጅት ጉባኤ ላይ የመጀመሪያ ተናጋሪ ሆነው ሲቀርቡ በግልጽ አሳይተዋል። እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ህዝብ ነጻ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በመናሰማበት ጊዜ ልንሰማ እንችላለን። በወቅቱ የቀኝ አገዛዝ ስራ ትክክል እንዳልሆነም ኢትዮጵያ በመሪዋ በኩል በመጀመሪያው የአፍሪካ አንድነት ድርጅት መስራች ጉባኤ ላይ ለዓለም አሳውቃለች። የቀኝ አገዛዝ በመሰረቱ የተሳሳተ ሐሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒኩሌር ሙከራ የመሳሪያ ሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምናዋለን እንመለዋለን።
የላይቤሪያው ፕሬዝዳንት ዊሊያም ታብማን ኢትዮጵያ አፍሪካውያን አንድ የሚያደርጋቸውን ተቋም እንዲመሰርቱ ላደረገችው ጥረትና ለአፍሪካ ጥንካሬ ለምትሰጠው ድጋፍ በወቅቱ ምስጋና ይገባታል ሲሉ ተደምጠዋል። Today brought together 32 heads of African states and governments in this historic city of Addis Ababa in this beautiful setting to discuss and find የዚህ ጉባኤ ታሪካዊነቱና አበይትነቱ ግርማዊነታቸው የሰጡት ድጋፍ ለኢትዮጵያ መንግስትና ህዝብ አድናቆትን አስገኝቶለታል። The efficiency with which preparations have been carried out and the personal attention which has been given by his majesty and the Ethiopian government and people deserve great commendation. የአፍሪካ አዲስ ዘመን ጅማሮ ታሪክ ሲታወስ የአዲስ አበባ ውለታና የኢትዮጵያ መሪዎች አስተዋጽኦ ቀድሞ ይጠቀሳል። ሆን እንዲሆን ኢትዮጵያ ቀድማ የታገለችለት የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት አሁን ላይ የ1.3 ቢሊዮን አፍሪካውያን ተቋም ለመሆን በቅቷል። ለአፍሪካውያን ሁሉም ነገር ይቻላቸዋል ብላ የምታምነው ኢትዮጵያ ዛሬም ድረስ የአፍሪካ ጉዳይ ቀዳሚ አጀንዳዋ ሲሆን 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ ታዘጋጃለች። ከአፍሪካ ህብረት ምስረታ በኋላ ህብረቱ አፍሪካን የሚወክል አርማና መስመር አጽድቆ ሲጠቀምበትም ቆይቷል። የነዚህን የአፍሪካ አርማና መስመር ያላቸውን ትርጉምና ከአፍሪካውያን ጋር ያላቸውን ትስስር ሪፖርተራችን ሜሮን በረዳ ታቀርባለች። ለነጭ ባርነት እንቢ ብለው ነጻነታቸውንና ሉዓላዊነታቸውን ለማስከበር ብለው ራሷን የቻለችና የግዛት አንድነቷን ያጠናከረች አፍሪካን የመገንባት ህልም ያላቸው አፍሪካውያን ጥይት ነው የአፍሪካ ህብረት። ቀኝ ገዢዎችን ፊት ለፊት በመጋፈጥ ለጥቁሮች የነጻነት ምሳሌ ለነጮች ደግሞ የጥቁሮችን የድል አቅም ባሳየችው በኢትዮጵያ ህብረቱ ሲመሰረትም የአፍሪካን የግዛት አንድነት በትብብር በማጠንከር ለአፍሪካውያን የተሻለ ህይወትን መስጠት ቃል ኪዳኑ አድርጎ ነበር የተነሳው። ታዲያ አፍሪካ ያኑ ይህን ቃል ኪዳን እንዳይዘነጉትና ሁልጊዜም በልባቸው እንዲኖር የህብረቱን አላማዎች የሚያወሳ መዝሙር የነጻነታቸው ምሳሌ በሆነችው በኢትዮጵያ ልጅ ተዘጋጀ። አፍሪካዊ በመሆኔ እኮራለሁ በሚል ርዕስ በገጣሚ ጸጋዬ ገብረ መድህን የተዘጋጀው የአፍሪካ ህብረት መዝሙርም አፍሪካውያኑ ለነጻነታቸውና ለአንድነታቸው በጋራ እንዲቆሙና በተባበረ ክንዳቸውም አፍሪካን ከፍ እንዲያደርጉ የሚያወሳ ነው። መነጣጥልና የርስ በርስ መጣላለፍ አሳልፎ ለነጮች ባርነት እንደሰጣቸው የተረዱት የህብረቱ ልጆች በመድር ላይ ዘላቂ ሰላምና ፍትህ እንዲኖር ብሎም የአፍሪካውያንን ጣፈንታ ለማስተካከል በጋራ መታገል አማራጭ የሌለው ምርጫ ስለመሆኑና ብዙዎች ለነጻነት የሞቱላትን አፍሪካ በልጆቿ መስዋዕትነት ህይወትን የምትሰጥ የህይወት ዛፍ ትሆን ዘንድም በመዝሙሩ የአፍሪካውያን ምኞት ተንጸባርቋል። የቀደምት የሰው ልጆች መገኛና የተለያዩ ውብ ባህሎች ምንጭ የሆነችው አፍሪካ እንደ ቀዳሚነቱ የስልጣኔ ባለቤት እንድትሆንም የተስፋን ብርሃን ለማብራትም ልጆቿ ያላቸውን መልካም ነገሮች ሁሉ ለአፍሪካ በመስጠት በጋራ መስራት አለባቸው የመዝሙሩ ዋና መልእክት ነው። ዙጣ ወረዶችን እንደ አህጉር ያሳለፈችው አፍሪካ ያለፈውን ታሪኳን አሁን ያለችበትንና የወደፊት ህልሟን በጋራ አጣምሮ ያዛርማንም የህብረቱ መለያ አድርጋ ተጠቀማለች። በአርማው ግርጌ በኩል የሚገኙት 7 የተጸላለፉ ቀይ ቀለበቶች የአፍሪካን አንድነትና ለአፍሪካ ነጻነት የፈሰሰውን ደም ሲያመለክቱ፣ በውስጠኛው ክብ ውስጥ ያለው በወርቅማ የተሳለው የአፍሪካ ካርታ ደግሞ አንድ የሆነ ድንበር የለሽ የአፍሪካ ሜዳ የሚያሳይ ነው። በተጨማሪም አረንጓዴና ወርቃማ ክቦች የአፍሪካን ተስፋ ምኞት ሀብቷንና የወደፊት ህልሟን አጣምሮ ያዘ ነው። እንዲሁም በዳርና ዳር በኩል ያሉት የዘንባባ ቅጠሎች በቀጠናዋ ሰላም የጠማትን አፍሪካ ሰላምን ለማምጣት የሚያመላክቱ ትርጉሞችን በአንድነት ይዘዋል። ታዲያ ይህን የአፍሪካን ታሪኳንና የወደፊት ተስፋዋን የያዘውን መዝሙር ብሎም ህብረቱ የሚጠቀምበትን ሰንደቅ ዓላማ የህብረቱ አባል ሀገራት ከየሀገራቸው ሰንደቅ ዓላማ ጎን ለጎን እንዲያውለበልቡት እንዲሁም መዝሙሩን ከብሔራዊ መዝሙራቸው በኋላ
እንዲጠቀሙት እንደ አውሮፓውያን አቆጣጠር በ2013 አዋጅ ወጥቷል። ይሁንና ከአምስት ሀገራት ውጪ ይህን አዋጅ ግን የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ጨምሮ በርካታ ሀገራት ተግባራዊ አላደረጉትም። ለአፍሪካ ሀገራት የነጻነት ምሳሌ የሆነችው ኢትዮጵያ ለዚህ ጉዳይም ትኩረት በመስጠትና የህብረቱን ባንዲራ ከፍ አድርጋ በማውለብለብ ለሌሎች ሀገራት ዳግም መሪና ምሳሌ ልትሆን ይገባታል። የአፍሪካ ህብረት በአዲስ አበባ እንዲካሄድ መደረጉ ለኢትዮጵያ ትልቅ የዲፕሎማሲ ስኬት መሆኑ ተገለጸ። በዚህም አስቸጋሪ ጊዜ ከኢትዮጵያ ጎን ለቆሙ የአፍሪካ መሪዎች ትልቅ ምስጋና እንደሚገባም ተገልጿል። ተስፋዬ ጫኔ ተጨማሪ አለው። የነጻነት ተምሳሌትና የፓን አፍሪካኒዝም ንቅናቄ ጀማሪዋ ኢትዮጵያ ለአፍሪካ ህብረት ምስረታውን መሆን የላቀ አበርክቶ እንደነበራት የታሪክ ድርሳናት አስቀምጠዋል። የህብረቱ መቀመጫ አዲስ አበባ እንዲሆን ለማድረግም በርካታ ፈተናዎች የነበሩ ሲሆን በተለያየ ጊዜ በተደረጉ ጥረቶች ይህ ስኬታማ እንዲሆን ተደርጓል። የዘንድሮ የህብረቱ መደበኛ ስብሰባም በኢትዮጵያ እንዳይካሄድ አንዳንድ ሀገራት የሀገሪቱን ወቅታዊ ሁኔታ እንደ ምክንያትነት በመጥቀስ ጥረቶችን ሲያደርጉ ቆይተዋል። ሆኖም ግን ኢትዮጵያ ባደረገችው ያላሰለሰ ጥረት ስብሰባው በአዲስ አበባ እንዲካሄድ የተወሰነ ሲሆን ይህም ትልቅ የዲፕሎማሲ ስኬት ተብሎለታል። መደበኛ የመሪዎች የአፍሪካ ህብረት ጉባኤም አዲስ አበባ ላይ እንዲከናወን መወሰናቸው ይሄ ትልቅ ዲፕሎማሲያዊ ስኬት ነው ለኢትዮጵያ። አፍሪካውያን ከኢትዮጵያ ጎን በመሰለፍ ዘላቂ ጥቅሞቻቸውን ማየት እንደቻሉና ለአሜሪካና ሌሎች ምዕራባውያን አገሮች ውትወታ እጅ እንዳልሰጡ የሚያሳይ ነውና ደስ ይላል። ይሄ አፍሪካዊነትን አንድ እርምጃ ወደፊት የሚወስድ ነው ብዬ አምናለሁ። ትልቅ ድል ነው። ኢትዮጵያ በአፍሪካ አንድነት ምስረታ፣ በአፍሪካ የነጻነት ትግል የዋለችውን ትልቅ የማይተካ አስተዋጽኦ ባልዘነጋ መንገድ አፍሪካውያን ከኢትዮጵያ ጎን ተሰልፈዋል። ይሄ ደስ የሚል ወንድማማችነት ነው። ለኢትዮጵያም ትልቅ የዲፕሎማሲ ስኬት። የህብረቱ ስብሰባ በአዲስ አበባ እንዲካሄድ መደረጉ የኢትዮጵያን ወቅታዊ ሁኔታ ለመላው ዓለም በሚገባ ከማስረዳቱም በላይ አፍሪካውያንም ለኢትዮጵያ ያላቸውን ጠንካራ እምነት ያሳዩበት ክስተት ሆኗል። ፖለቲካዊ እና ዲፕሎማሲያዊ ትርጉሙ ከፍ ያለ ነው። ምዕራባውያን ሀገሮች እንደሚሉት አዲስ አበባ በቀላሉ ኦርባጭር ጊዜ ውስጥ በአሸባሪው ቁጥጥር ስር እንደማትወድቅና መንግስት ጠንካራ አቅም ገንብቶ ወራሪው ኃይል ያስከተለውን ተጽዕኖ መቋቋም እንደተቻለ ያሳያል። ምዕራባውያን የኢትዮጵያንም ሆነ የአፍሪካውያን ወንድሞች እጅ ጠምዝዞ ወደ ራሳቸው ፍላጎት ለመውሰድ የሚደረገው ጥረት ብዙ ርቀት እንደማይወስድ ያሳያል። የኢትዮጵያ መንግስት ዲፕሎማሲያዊ እና ፖለቲካዊ ድል ነው ብለን ልንወስደው እንችላለን። በፖለቲካና በዲፕሎማሲው መስክ የህብረቱ ጉባኤ በአዲስ አበባ መካሄድ ከሚያመጣው ፖለቲካዊና ዲፕሎማሲያዊ ስኬት በተጨማሪም እንደ ሀገር የሚኖረው ምጣኔ ሀብታዊ ፋይዳም ከፍተኛ በመሆኑ አዲስ አበባም ይህንን ጉባኤ በትክክል ልትጠቀምበት ይገባል ተብሏል። ለከተማችን የኢኮኖሚ መንቀሳቀስ ትልቅ አስተዋጽኦ ያበረክታል። እንግዲህ አፍሪካ ህብረት ስብሰባዎች በሚያደርግበት ጊዜ አዲስ አበባ ውስጥ መጨረሻ ላይ የሁለት ቀን የመሪዎቹ ስብሰባ ላይ ነው ብዙ ጊዜ ነው መንገዶቹ የሚዘጉት። ምን የሚሉት ግን ስብሰባው ወደ 10 ቀን ይፈጃል። በአጠቃላይ መጀመሪያ የአምባሳደሮች ስብሰባ ይደረጋል። ሁለት ቀን ሶስት ቀን ሊፈጅ ይችላል። የባለሙያዎች ስብሰባም ይደረጋል። ኤክስፐርቶች በተለያዩ ጉዳይ ላይ ያላቸውን ምክር ሀሳብ አዘጋጅተው ለውሳኔ የሚያቀርቡበት ብዙ ባለሙያዎች የሚሳተፉበት ስብሰባ ይዘጋጃል። በአጠቃላይ ወደ 10 ቀን ይፈጃል። የኢትዮጵያ አየር መንገድ በጣም ከፍተኛ ስራ ያገኛል። በውጭ ምንዛሬ ነው የሚያስከፍሉ። ብዙዎቹ የራሳቸው አየር መንገድ ስለሌላቸው ኢትዮጵያ አየር መንገድን ተጠቅመው ወደ አዲስ አበባ ጉዞ ያደርጋሉ። ሆቴሎቻችን በጣም ገበያ ይደራላቸዋል። የመኪና አከራይ ድርጅቶች ሰፊ ስራ ያገኛሉ። በተለያየ ጊዜ በተደረጉ ዓለም አቀፍ ጫናዎች ምክንያት የተቀዛቀዘው የቱሪዝም ኢንዱስትሪም ከህብረቱ ስብሰባ በኋላ የተሻለ እንቅስቃሴ እንደሚኖረው በርካታ ማሳያዎች ይነሳሉ። ቱሪዝማችን ይነቃቃል። በመሪዎች ደረጃ በስፋት ወደ አዲስ አበባ ወደ ኢትዮጵያ ጉዞ ሲደረግ ሌሎች አካባቢው አገሪቱ ግጭት ውስጥ ነች፣ ስለዚህ እንዳትሄዱ የተባሉ ቱሪስቶች፣ የውጭ ባለሀብቶች ወደ አዲስ አበባ ይመጣሉ። አዲስ አበባም የአፍሪካ የኮንፈረንስ ማዕከልነቷን ቀስ እያለች ወደ ማግኘት ትሄዳለች። አሁን በርካታ አዲስ አበባ ውስጥ መደረግ የታቀዱ ስብሰባዎች
አዲስ አበባ ግጭት አለ አማጺዎች ከተማውን ሊቆጣጠሩት ነው በሚል የበሬ ወለደ ወሬ ወደ ናይሮቢ ወደ ጆሃንስበርግ ወደ ሌጎስ ወደ ካይሮ እንዲሄዱ ብዙ ውትወታዎች እየተደረጉ በትክክልም አዲስ አበባ ላይ ሊደረጉ የተያዙ ስብሰባዎች ካንስል ተደርገው ወደ ሌሎች ሀገሮች ይሄዱበት በርካታ አጋጣሚዎች አሉ። ያ አሁን ቀስ ያለ እየተቀየረ ይመጣል ማለት ነው። 35ኛው አፍሪካ የመሪዎች ስብሰባ በሚቀጥለው ሳምንት በዚህ በአዲስ አበባ እንደሚካሄድ ይጠበቃል። አገራችሁ ያቀረበችላችሁን ጥሪ ተቀብላችሁ ወደ እናት ምድራችሁ ስለመጣችሁ ደስ ብሎናል። እንኳን ወደ ኢትዮጵያ በሰላም መጣችሁ። ካለንበት የፈተና ወቅት በደል እንድንወጣ ድጋፋችሁን ልታሳዩን ስለመጣችሁ ደስ ብሎናል። በገነጋድፍ ከኒ ኬሱ ሞተከኛ ገሬ ኢትዮጵያ በአገር ባህል ወግ መሰረት በዓሉን ከወዳጅ ዘመድ ጋር ለማክበር መሐላችን ስለተገኛችሁ ደስ ብሎናል። ወካና ኢትዮጵያ በሰላም መጻፎም ጋን በጠጠሪ ደገፋል እንዲሉ በስካሁኑ ጉዞ ለኢትዮጵያችን ስላበረከታችሁት ድጋፍ ሁሉ ደስ ይለናል። ወንካ ኢትዮጵያ ፈና ማውክት መተንም የኢትዮጵያችንን የነገ ብሩህ ተስፋ እውን ለማድረግ በጋራ ስለቆምን ደስ ይለናል። ሶደዋዳ በጋርና በትኩቲማዲን ኢትዮጵያ እንኳን ለሀገራችሁ አበቃችሁ። አመጣችሁ እንኳን በደና ወደ ሀገራችሁ መጣችሁ። በአፍሪካ መዲና እጅግ ግዙፍ ተልቆ የሚያተልቆ ልቆ የሚያልቆ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል የንግድ ሱቆች ሽያጭ ጀምረናል። አያት ዞሮ መግቢያይ ዋናና ዜናዎች ላሳውሳችሁ። ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ ተካሂዷል። ሸባሪው ህዋት በአፋርና አማራ ክልሎች አድርገው እንዳግም ወረራ የክልሎች የጸጥታ ኃይሎች ከመከላከያ ጋር በመቀናጀት እየቀለበሱ መሆኑ ተገለጸ። የአፍሪካ ህብረት ጉባኤ በሰላም እንዲካሄድ ዝግጅት አጠናቅቆ ወደ ስምሪት መግባቱን የኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል አሳውቋል። እንዲሁም ቆየት ብለን የደቡብ አፍሪካ ነጻነት ታጋይ ኔልሰን ማንዴላ አፓርታይድ ስርዓትን ለመታገል ስልጠና ወሰዱበትን በኢትዮጵያ በሚገኘው ፖሊስ ኮሌጅ ውስጥ ሙዚየም ሊገነባ መሆኑን የሚያትት ዘገባም አቀረበ። ኢቲቪ 57 አሁንም እንደቀጠለ ነው። በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የተሰጠው የአምባሳደርነት ሹመት ብሔራዊ ጥቅምን ለማስጠበቅና በዲፕሎማሲ መስክ የለውጡን ግብ ለማሳካት መሆኑን የውጭ ጉዳይ ሚኒስቴር አሳወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣ መግለጫ ሰጥተዋል። ለአምባሳደሮቹ የተሰጠው ሹመትም በዲፕሎማሲው መስክ የተሻለ ውጤት ለማስመዝገብ መሰረት ያደረገ ነው ብለዋል። እና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ ያም 3 ዓመት የተያዘውን ሪፎርሙን መንፈስ መሰረት ያደረገ ነው። የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማ። ያው በዲፕሎማሲ መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል ነው ይሄ ዲፕሎማት የተደረገው። ዲፕሎማቱ በጥናት ነው የተሰራው። የሱዳን ላላዊ ሽግግር ምክር ቤት ምክትል ፕሬዚዳንት ሌተናል ጀነራል ሐምዳን ዳጋሎ ጉብኝት በሀገራት መካከል ተፈጥሮ የነበረውን ችግር በውይይት ለመፍታት ነው ያሉት ቃል አቀባዩ፣ የሱዳን አመራር በሶስተኛ ወገን ተገፋፍቶ ከገባበት ሁኔታ ይወጣል የሚል እምነት እንዳላቸውም ነው የገለጹት። የአሜሪካ አዲሱ የአፍሪካ ልዑክ በኢትዮጵያ በነበራቸው ጉብኝትም የሁለቱን ሀገራት ስትራቴጂካዊ ግንኙነት ወደነበረበት የመለስ ፍላጎት የተንጸባረቀበት ነው ብለዋል አምባሳደር ዲና ሙፍቲ። የአፍሪካ ልዑክ አዲሱ የአፍሪካ ልዑክና የውጭ ጉዳይ ሚኒስትር
ሹም እዚህ መጥተው ነበር። በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ ስትራቴጂክ ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ አንከር የሆነ ሮል ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ ሶፋር የነበረው የጥርጣሬ መንፈስ በአዲስ መንፈስ በኢንጌጅመንት እንዲተካ የገለጹበት ጉብኝት ነው የነበረው። የእንግሊዝ የአፍሪካ ጉዳይ ሚኒስትር በኢትዮጵያ ጉብኝታቸው የኢትዮጵያ መንግስት እስረኞችን መፍታቱና ሰላም ለማምጣት እያደረገ ስላለ ቁርጠኝነት አድናቆታቸው መግለጻቸውን ቃል አቀባዩ በሳምንታዊ ጋዜጣ መግለጫቸው ማንሳታቸው ሪፖርተራችን ሰይፉ ገብረ ጻድቅ ዘግበዋል። ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ኮቪድ-19 ፕሮቶኮል በተገቢ መንገድ ተግባራዊ ለማድረግ የቅድመ ዝግጅት ስራ መሰራቱን የጤና ሚኒስቴር ገለጸ። የጤና ሚኒስትሯ ዶክተር ሊያ ታደሰ በቅድመ ዝግጅቱ ዙሪያ ጋዜጣ መግለጫ ሰጥተዋል። የጉባኤ ተሳታፊዎች የክትባት ማስረጃና የምርመራ ውጤት ማቅረብ ይኖርባቸዋል ያሉት ሚኒስትሯ በየዕለቱም ከአፍሪካ ሲዲሲ ጋር በመተባበር ፈጣን የኮቪድ ክትባት ለጉባኤተኞቹ እንደሚሰጥ ነው ያስታወቁት። እንግዶችን የሚያስተናግዱ ሆቴሎችና ትራንስፖርት አገልግሎት ሰጪዎችም የኮቪድ ፕሮቶኮልን በጠበቀ መልኩ ስራቸው እንዲያከናውኑ ከቱሪዝም ሚኒስቴር፣ ከአዲስ አበባ ከተማ መስተዳድር፣ ከሌሎች ባለድርሻ አካላት ጋር እየተሰራ መሆኑ ነው በጋዜጣ መግለጫቸው የተናገሩት። እንግዶችን ለመቀበል የከተማ ጽዳት እየተሰራ መሆኑን የገለጹት የአዲስ አበባ ከተማ መስተዳድር የኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ለጉባኤ ስኬታማነት የከተማው አስተዳደር ግብረ ኃይልም አቋቁሞ እየሰራ መሆኑን ማስታወቃቸውን ሪፖርተራችን ሰይፉ ገብረ ጻድቅ ዘግበዋል። ወጣቶች የመከላከያ ሰራዊትን መደገፍ ሀገርን በዘላቂነት ማጽናት መሆኑን በመገንዘብ ሰራዊቱን በስፋት መቀላቀል እንዳለባቸው የፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጥሪ ያቀረቡ። የብልጽግና ፓርቲ ወጣቶች ሊግ ከ10 ሚሊዮን ብር በላይ ገንዘብ ለመከላከያ ሰራዊት ድጋፍ አድርገዋል። የዚያን ዘገባ ዋለልኝ ታምር ያቀርበዋል። የብልጽግና ፓርቲ ወጣቶች ሊግ 100 ለወገኔ በሚል መሪ ሐሳብ በመላ አገሪቱ ከሚገኙ ወጣቶች ያሰባሰበውን ከ10 ሚሊዮን ብር በላይ ገንዘብ ለመከላከያ ሰራዊት አስረክቧል። የኢፌዴሪ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዚህን ወቅት ኢትዮጵያውያን በየዘመናቱ የገጠሟቸውን ጠላቶች አሸንፈው አገር በነጻነት ያቆሙት አንድነታችን በመጠበቃቸው መሆኑን ተናግረዋል። ኢትዮጵያን በዘላቂነት አጽንቶ መጠበቅ የሚቻለው ጠንካራ የመከላከያ ሰራዊት በመገንባት ነው ያሉት ፊልድ ማርሻል ብርሃኑ የመከላከያ ሰራዊቱ የሁሉም ኢትዮጵያዊ ተቋም መሆኑን አብራርተዋል። እኛ የመከላከያ ሰራዊት ኢትዮጵያውያን ነን። ኢትዮጵያ ደግሞ የመከላከያ ሰራዊት ናት። ኢትዮጵያ የምትኖረው መከላከያ ሲኖራት ነው። መከላከያ ጋሻ መከታ ነው። የሀገር የመጨረሻ ምሽግ ነው። ሁሉም ኢትዮጵያን አክብሮ የሚኖረው ኢትዮጵያን የሚከላከል የመከላከያ ኃይል ሲኖር ነው። ሁለቱ የተሳሰሩ ናቸው። መከላከያ ሳይኖር አገር አይኖርም። አገር ከሌለ ደግሞ መከላከያ አይኖርም። ኢትዮጵያ ለኛ በዚህ ደረጃ ነው የምንፈርጃት። ኢትዮጵያ ስትኖር 120 ሚሊዮን ህዝብ አንድ ላይ ይኖራል። 120 ሚሊዮን ህዝብ ሊፈጥረው የሚችለው የመከላከያ ኃይል በጣም ትልቅ ግዙፍ ይሆናል። እንደዛ በሚሆን ጊዜ ኢትዮጵያ ሳትዋጋ ጦርነትን ከሩቅ ማስቀረት ትችላለች። ወጣቶች የመከላከያ ሰራዊትን መደገፍ አገርን በዘላቂነት ማጽናት መሆኑን በመገንዘብ ሰራዊቱን በስፋት መቀላቀል እንዳለባቸውም ፊልድ ማርሻሉ ጥሪ አቅርበዋል። እኛ የሁሉም ብሔር ብሔረሰብ ልጆች አብረን ነው። ደማችን በጦር ግንባር ፈሶ ተዋህዷል። ሰው
ዛሬ ተነስቶ መከላከያ ሰራዊት የመተቸት ሞራል የለው። መከላከያ ማጠናከር ማለት አገር ማጠናከር ነው፣ አገር መገንባት ነው፣ አገር መከላከል ነው። ወጣቶች በብዛት ወደ መከላከያ እንዲገቡ አድርጉ። መከላከያ አሁን እየዘመነ ነው። መከላከያ የተማረ ሰው ይፈልጋል። ድጋፍ የተደረገው ወጣቶች ኢትዮጵያን ከመበተን ለታደገው የመከላከያ ሰራዊት ያላቸውን አጋርነት ለመግለጽ መሆኑን የተናገረው ደግሞ የብልጽግና ፓርቲ ወጣቶች ሊግ ዋና ኃላፊ አቶ አክሊሉ ታደሰ ነው። የመቶ ለወገን የንቅናቄ በማወጅ በባለፉት 4 ወራት በተደረገው እንቅስቃሴ ከ10 ሚሊዮን ብር በላይ የኢትዮጵያ ወጣቶች በሊጉ አስተባባሪነት ለመከላከያችን ድጋፍ ለማድረግ ችለዋል ማለት ነው። በዛው ዕለት ይህንን ድጋፍ ለሀገርን ከብተና ያዳነውን መከላከያ ሰራዊታችን እውቅና ለማመስገን በዚህ ቦታ ወጣቶች ለሰራዊቱ ያደረጉት ላለው ድጋፍም የኢፌድሪ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምስጋና አቅርበዋል። አንደሞ ለኢቲቪ 57 ተዘጋጁት የቢዝነስ ጉዳዮች ነው።